ዛሬ ምሽቱን እዚህ ጎዳና ላይ እናሳልፋለን። እንደና እየሰበሰብን ነው በቀደም ለእያንዳንዱ ቡድን አንዳንድ ተጠሪ መደብለታለና አሁን ያሰብነው ነገር እንዳይሳካ ያደርገው ይችላል። ኡመር ሳይድን ቤት አንገባ ወደ ችግራ አሰጣምጂ ውራዱራ ቁጥራችን ከ50 የሚበልጡ ተሳታፊዎች ቤተል አደባባይ ጋር ተሰይመናል። የተሰበሰብንበት ዋንኛ ዓላማ ሁለቱም ኩላሊቶቹ ፌል ያደረጉበትን ኡመር ነጋሽ ለማሳከም ታላቅ የገቢ ማሰባሰቢያ ፕሮግራም ለማድረግ ነው። ኡመር ነጋሽ ባጋጠመ ኩላሊት ችግር ምክንያት ሁለቱም ኩላሊቶቹ ፌል ሆነዋልና እሱን ለማሳከም አሁን ወደ 5 ወር 6 ወር እየተረባረብን ያለነው ብዙ ነገሮችን እያደረግን ያለነው ግን ያው ገንዘቡ ሊሞላልን አልቻለም። ምን ተብቃቸው ሰዎች ምን ፈልጋቸው ሰዎች ያደርጉልናል እንላቸው ሰዎች ከነሱ በቂ የሆነ ነገር አላገኘንም እስካሁን ድረስ። ስለዚህ ቪዲዮ ተማን ነው ኢትዮጵያ ከተፈጸመው ማጭ ለፈጣሪ ስም ይቻላችሁ ታርቁ እንደሆነ ዘራለሁ። ጉዞ ወደ ቤተል የሄድን ነው። እንግዲህ አዳር ዛሬ ጎዳና ላይ ነው የምናድረው። ሰባዊ እርዳታ ያደረግን እዛው እናፈጥራለን እዛው እናድራለን። በጣም ደስ የሚል ቻሌንጅ ነው የምናሳልፈው። በጣም ግን ፈርቻለሁ። ከዚህ በፊት ጎዳና ላይ አድረህ ታውቃለህ? እንደዚህ ጎዳና ላይ አድራለሁ። በጣም ከባድ ነው። እኔ ራሴ ጭራሽ አድረህ ታውቃለህ አባት? አንተ ማዛ ነህ ነሳ ላይፍ ነገር በነበረ ከሰው መጀመሪያ የገጠመን እንከን ቦታው ላይ ሌላ የበጎ አድራጎት ስራ ይሰራ የነበረ መሆኑን አለማወቃችንና ለኮሚቴዎቹ የሚያስፈልገውን ደብዳቤ በጊዜ አለማስገባታችን ነበር። ቻሌንጁን ጨዋታዎቻችን ምናምን ሊቀረጽ ከይሻ በኋላ ነው እንደፈለጋችሁ ቢሆንም ቻሌንጁን ለመቀላቀል ቃል የገቡት በአጠቃላይ በቃላቸውና በሰዓታቸው ተገኝተው ስለነበርና ምሽቱ ደርሶ የተፈቀደልን ቦታ ላይ ለማደር እስክንችል ድረስ ቦታ መቀየር ግድ ስለሆነብን ወደ ሌላ ቦታ ተዘዋወርን። የፍጡር ሰዓቱ እስኪደርስ ድረስም ቁርአን በመቅራት የተለያዩ ቻሌንጆችን በመጫወትና ገቢ በማሰባሰብ ጊዜውን አሳለፍን። ሰዎች በጣም ብዙ ሰዎች አንተን ለመደገፍ እየተሰባሰቡ ነው ያሉት። አደባባይ ላይ መተናል። ያው ቲሸርት እንደዚህ አሰርተናል። አንተ የሚያስፈልገን የክምና ገንዘብ ሳታገኝ ወደ ቤት ተመልሰን አንገባ። እዚህ ጎዳና ላይ ነው የምናድረው። እዛ አብሽር። አላህ ደግሞ አፍ ያረጋል። ኢንሻአላህ እንወድሃለን። አላህ ይጠብቅ። ከደቂቃዎች በኋላ የመግሪብ አዛን ስለደረሰ ለማፍጠር ተገደድን። ፍጡሩን ያዘጋጁልን እህቶቻችንና ሚስተር ኮፊ ነበሩ። እጅግ አድርገን እናመሰግናለን። ሰላት ሊጀመር ስለሆነ
ይሄ ቦታ ደግሞ ተራው ይሰገድበት ሴቶች ላይ አይን እየበዛ ያስጨንቃቸው ይሄ እዚህ በኋላ ያለው አሁን ነው የሚጀምረው ከዚህ በኋላ ለዛ እኛ ሰግደን በቃ እዚህ እንቀጥላለን አሁን ከኢሻ ላይ መቆም አለበት ሴቶች ማለት ለዛ እኛ ከዚህ በኋላ 4 ሰዓት ምናምን ነው አብዛኞቻችን ኢሻ ላይ ነበር ያፈጠርነው ከዚያም የምሽቱ ፕሮግራማችን ምን እንደሚመስል በጋራ በመመካከር እቅድ አወጣን እናም አርራህማን አርራሂም ምን ታረጉልኛላችሁ ይሰማል አድምጼ 23 ሰው ስለሆነ አሁን ምን እናረጋለን ከዚህ በኋላ ያለውን ሰዓታችንን ለመጠቀም ብዙ ሰውም ስለሆነ ለማኔጅመንት እንዲመቸን በግሩፕ እንከፈላለን ማለት ነው አካባቢው ምሽትም ስለሆነ ሰጥታው መጠበቅ መቻል አለብን ብትንትን ሲል ዲስትራክት የማድረግ ነገር አለ ያሰብነው ነገር እንዳይሳካል ያደርገው ይችላል ስለዚህ ምንድነው እናደርገው በጸጥታ በስነ ስርዓት የተሰጠንን ታስክ ጨርሰን ድንኳኑ ጋር እንገናኛለን ማለት ነው ደብይ ነው ቆይ በደንብ ይምላጭ ወላይ ብራዘር ሰላም ነው እ ከዚህ ላይ ቢወረውርልኝ አላይስተል ነገ ሰው ካመጣን ወጣ ስለዚህ አሁን የተሰበሰበውን ገንዘብ እዚህ ጋር እንሰበስባለን ወንድሙ ስላለ ወንድሙ ይወጣል ወንድሙ ለወንድሙ ትጉና ያለውን የዘረገፋችሁን ትብርነት ሰብስበን ቆጥራለን